ከኔ ማሽን ፈጠነች። በጣም ጎዘኔ በጣም ቀናውባት። በእውነት ቀናውባት። በማሽን ራሱ እንደዚህ አልሰራም እኔ። እነዚህ ልጆች በሂሳብ ጎበዝ ናቸው። የፈለጋችሁትን ቁጥር ትጠይቋቸዋላችሁ። 20 ድምር 69 ድምር 59 ድምር 66 244 ስንትና? 244 244 ታጨብጭቡላ። ሰራች አይደል? እንግዲህ እነዚህ ልጆች ፍጥነታቸውን አያችሁ። ይሄ ማለት በቀላሉ አባከስ የሚባል የሂሳብ ማስያ መሳሪያ አለ። በሱ ነው የሰሩት። 789 ሲደመር 545 8189 በትክክል ተመልሷል። ጀማል እንግዲህ ብዙ ደንበኞች ይመጣሉ ሱቅ አንተ ጋር ለመግዛት። ብዙ ቃ ሲገዙ ሂሳቡን ለማወቅ ምንድነው የሚጠቀሙት እነሱ? እኔ ራሴ ነው ምደምርላቸው በካልኩሌተር ራሴ ማለት ነው። ብዙዎቹ አይጠቀሙም። እኔ ደምሬ የሰጠዋቸው ነው የሚቀበሉት። ለማረጋጋት እንኳን ራሳቸው ለመደመር አይፈልጉም። አንዳንዶቹ ራሳቸው ወረቀቱን ይዞ ሄዶ ደምሮ ያመጣሉ። ሂሳቡን አንድ ላይ ያስተያዩና ስህተት ካለ ይጠይቁኝ። 369 ሲደመር 321 ሲቀነስ 258 432 45 ሲደመር 66 ሲቀነስ 45 ሲደመር አለቀ 66 66 በትክክል መልሰውታል። 638 ሲደመር 325 ሲደመር 834 1797 ጀማል እንግዲህ ይሄን እንኳን በቃል አሰራም አልሰራም። ተባን ትክክልናት። በጣም ትክክል አው ጎበዝ ናት። ትክክልናት። ምትመልስ መስለዋል? አይ አልመሰለኝ። 5 ሲደመር 96 ሲቀነስ 52 ሲቀነስ 41 68 ትክክል ነው። ትክክል በትክክል መልሰውታል። 462 ሲደመር 152 ሲደመር 365 ሲደመር 852 1831 አጨብጭብላቸው። እናመሰግናለን አብላጅ። እናመሰግናለን 96 44 56 28 18 37 66 345 ከማሽን ሳትፈጥን ምችልች ትፈጥናለች እንጂ በጣም ከኔ ማሽን ፈጠነች። በጣም ጎት እኔ በጣም ቀናሁባት። በእውነት ቀናሁባት። በማሽን ራሱ እንደዚህ አልሰራም እኔ። ቀስብ ፍጥነትም የለኝም እኔ። ቀስብዬ ነው። 56 ሲደመር 89 ሲደመር 36 ሲደመር 95 ሲደመር 45 321 ዋው 321 ነው። የሚገርም ነው። የልጆች ሁኔታ በጣም ያስደንቃል ማለት ነው አይደል? አዎ 45 ሲቀነስ 22 22 ሲደመር 15 38 ትክክል ነው። ስለዚህ ማንኛውንም ቁጥር በስነ ስርዓት መልሰውታል። 78000 ሲቀነስ 9635 ሲደመር 745 ሲቀነስ 965 68145
በትክክል ተመልሷል። በዚህ ፍጥነት የሚሰሩ ልጆች አሉ ብለህ ስበት አቃለ? አላቀም 360 900 160 80 170 120 1790 በጣም አሪፍ የሚበረታታ ነገር ነው። ቆንጆ ነው ይሄኛው እንትን። እስቲ በስልክ ምንድነው የምትጠቀመው ንገረኝ። ሁሉንም መጠቀማለሁ። ምን ታያለ? ፊልም ምናምን ቴሌግራም መጠቀማለሁ። ፊልም ቴሌግራም? ቴሌግራም ለምን ደም ተጠቀመው? ለምን? ዝም ስንት ያክፍል ነን? 12 12ኛ ክፍል። ግን ስልክ በማየት ትምህርት ምናምን አልተሻማብህ? አልተሻማብህ። 3 ተማሪዎች ሆናችሁ ገባችሁ። ከዛ በኋላ የሻ አንድ ላይ ስንት ከፈላችሁ? 45 ብር ከፈላችሁ ለ3 ማለት ነው። የሻ ዋጋ 10 ብር ነው። የወተቱ ዋጋ 15 ብር ነው። የለስላሳ ዋጋ ስንት ነው? 20 ብር። ይሄ ቀላል 20 ብር። በጣም ትክክለ ጨብጭቡላችሁ። እንዴት ነው ቀላል መመለስ አለባችሁ። አንዴ ታሸገ ውሃ የሚያመርት ድርጅት አለ። በየቀኑ ከሚያመርተው እሽግ ላይ ግማሽ ሊትር ውሃዎች ማለት ነው 10 ለበጎ አድራጎት ይሰጣል። ግማሽ ሊትር ውሃዎች 10ሩን የአንድ ግማሽ ሊትር እሽግ የፋብሪካ ዋጋ 10 ብር ነው። ፋብሪካው በአንድ ወር ለበጎ አድራጎት ስንት ይሰጣል? 3000 አጨብጭቡላት። ስለዚህ አባከስና የነጻ ስልጠና እንሰጥሻለን። ይዘሹ ትመጫለሽ። ኢትዮጵስ ላይ ሂሳብ እናስተምረዋለን። ግን በጣም የሚገርመው ነገር አንቺን በጣም በሂሳብ ጎበዝ ነሽ። ስለዚህ ምን እናደርጋለን? አንቺንም አብረን የነጻ ስልጠና እንሰጣለን። ወላጆች ይማራሉ፣ ይሰራሉ። ጎበዝ ናት አይደለ? እናመሰግናለን። አንድ ባለሱቅ ለአንድ ሴትዮ 200 ብር ሰጣቸው። ሴትዮዋ ከዛው ከባለሱቁ እቃ ይፈልጉ ነበርና ክርቢት፣ ጨው፣ ምን ገዝተው 150 ብር ከፈሉ። ባለሱቁ ደግሞ 50 ብር መለሰላቸው። አጠቃላይ ባለሱቁ ስንት ብር ነው የሰጣቸው? 150 250 ነው። 250 አይደለም 350 ብር። 50 ብር 150 ብር 200 ብር አጨብጭቡለት። 200 ብር 200 ብር 200 ብር እናመሰግናለን። እስቲ አንተ ለወደፊቱ ምን መስራት ነው የምትፈልገው ንገረኝ። ስራ ምን አይነት ስራ ላይ መሰማራት ትፈልጋለህ? እሱን አላው። ብሩክስ? እኔ እግር ኳስ ተጫዋች መሆን ነው ፈልገው። እግር ኳስ ተጫዋች መሆን ፈልጋለሁ። ጎበዝ፣ ከእግር ኳስም የመጣው መሰለኝ። እሺ ምን መሆን ነው የምትፈልገው? ባስኬትቦል ተጫዋች። ባስኬትቦል ተጫዋች። ሯጭ። ሯጭ። እሺ በጣም ነው የምናመሰግነው። እንግዲህ ስልክንም ቴሌቪዥንም በአግባቡ መጠቀም አለብን ብለን እኛ መልእክታችን እናስተላልፋለን። እንኳን አደረሳችሁ። እንኳን አደረሰልኝ ያለው አዲስ አመት። እሺ ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ ላለው መልካም በዓል ለሁላችንም።